ለሙስሊሞች ነው አሁን ወንድሞቻችን እዚህ እኛ እነሱን ለአመት ባለ አብረን እናጓውላለን ብለን ከዛ ጋበዙን መተን አሁን ለሙስሊሞች ነው በግ ያደርን ያለን እና ያው እስካሁን ድረስ ባንዳንድ ሀብታሞች ባንዳንድ ደግሞ በጎ አድራጎት ነገሮች ነው ያለነው ይሁን እንግዲህ ወንድሞቻችንም ሁሉም ይቆይልን ይላል ነው አሁን ያመትን ደግሞ ክርስቲያን ወንድሞቻችን እህቶቻችን እንኳን አደረሳችሁ ነው የመጣ የአዲስ አበባ ህዝብ በጣም በጣም እናመሰግናለን እግዚአብሔር ይስጣቸው ቅድስት አርሴማ ካፍ ያለ እንጀራ ይስጣቸው ብለን እናስ እንጂ መንግስት አላሰበልን ዛሬ እንግዲህ ያው እንደ ቤታችን ባይሆንም ግን በመግቡ በመጠጣቱ በስጋው በሁሉ ነገር የኢትዮጵያ ህዝብ ይኖርልን በጣም ደስ ብሎናል ያው የከፋን ምንድነው ከቤታችን ከዚህ በፊት የምናሳልፈው ነገር ተዝ ይያለን ውስጣችን በጣም የተሰማንና ልጆቻችንም ከቤታችን ወተን እንዴት ነው ባል እንዴት ነው ምንኖረው ይያሉ በሚያዝኑበት ሰዓት እነዚህ መጣዋቸው ወንድሞቻችን ይሄንን ምግብ አዘጋጅተው በሬውን ገዝተው የመጡት ልጆቹ ቀርሞ መደሰት አለባቸውና በሬው ተገዝቶ መግባት አለበት ብለው ከባል ማግስት በፊት ነው ከሶስት ቀን በፊት ያመጡት ማለት ነው ስለዚህ ልጆቻችን በዛ ባይበሉም ገና ቀድመው ሲመጣ ባዩት ረክተዋል አሁን ግን የምንለው ምንድነው መቼም ምግብ መጠጥ ዘለቂት አይኖረውም ያው እንደምታወቀው የሰው ልጅ መብላት መጠጣት ያስፈልገዋል ግን ዘለቂታው ደግሞ መጠለያ ስለሆነ ልክ ለኛ እንደደረሰልን አሁን መጠለያችን የምናገኝበት መንገድ የኢትዮጵያ ህዝብ እንዲያይልን ነው እኔ ያው እዚሁ ከገባሁ ነው ያው ቤቱ ከፈረሰ ነው የወለድኩትና ያው እዚያውን ዛሬ 40 ቀን ነው ወንዱ ልጅ ግን ያው ትንሽ ሳታለክስ ዝም ብለሽ ተናገር ምን ልጅ ታሰሩት ምን ማለት ነው ከተነዚህ አርባ ቀናችሁ ነው ዛሬ መንታ ነው ወንዶች ናቸው ወንዶች ናቸው አይ ወንድና ሴት ናቸው ደና ናቸው ሙቀቱም እንደገና ለሊት ደግሞ ብርዱን ራሱ አልቻሉት በቃ መንግስት የኛን ነገር በቃ ይይልን መንግስት ይድረስልን የምክንያቱም መንግስት አካል ማንም ወጥቶ እስካሁን ደስ ያየን የለም የግል ባለሀብት ብቻ ነው እየመጣ ያለው እና መንግስት መጥቶ አያየንም እንደ ዜጋም እንደ ሀገርም እንደምንም መጥቶ ለምን አያየንም እስካሁን ደስ እኮ መንግስት የመንግስት አካል ማንም መጥቶ ያየን ነገር የለም